ሰላም ጤና ይስጥልኝ ተመልካቾቻችን የፕራይም ሚዲያ ነው ከፕራይም ሚዲያ የለቱ ዜና ፕራይም ይዘን ቀርበናል በለቱ ዜና ፕራይም እንደተለመደው ከሀገር ውስጥ ከውጭ እንዲሁም ደግሞ ያየር ትንበያና የቢዝነስ ዘገባዎችን አካተን ከእናንተ ጋር ቆይታ እናደርጋለን አብራችሁ እንድትሆኑ የአክብሮት ግብዣችን ነው ዘላለም ልሉ ኖዋሪዎች በአጭር ጊዜ ውስጥ ወደ አካባቢያቸው እንዲመለሱና እንዲቋቋሙ መንግስት ከዓለም አቀፍ የሰብአዊ መብት ድርጅቶችና ከተባበሩት መንግስታት ጋር በመሆን ከፍተኛ እንቅስቃሴ ያደረገ መሆኑን የጠቅላይ ሚኒስትር ጽፈት ቤት አስታወቀ። የደቡብ ሱዳን መንግስትና የተቃዋሚዎች ጥምረት የሰላም ውይይት እስካሁን ስምምነት ያልተደረሰባቸው ጉዳዮች ቢኖሩትም ጥታማ መሆኑን ሴንት ኢድጎ ኮሚኒቲ የተባለ አደራዳሪ አካል አስታወቀ። የፕሬዝዳንት ዶናልድ ትራምፕ የግል ጠበቃና የቀድሞው የኒውዮርክ ከተማ ከንቲባ ሩዲ ጁሊያኒ በኮቪድ-19 ተይዘው ሆስፒታል መግባታቸው ተገለጸ። ኖዋሪዎች በአጭር ጊዜ ውስጥ ወደ አካባቢያቸው እንዲመለሱና እንዲቋቋሙ መንግስት ከዓለም አቀፉ የሰብአዊ መብት ድርጅቶችና ከተባበሩት መንግስታት ጋር በመሆን ከፍተኛ እንቅስቃሴ ያደረገ መሆኑን የጠቅላይ ሚኒስትር ጽፈት ቤት አስታወቀ። ጽፈት ቤቱ በአሁን ወቅት በትግራይ ክልል የሚከናወነውን ህግ ማስከበር ርምጃ የደረሰበትን ምዕራፍ በተመለከተ ባወጣው መግለጫ እንዳስታወቀው የህግ ማስከበር ርምጃ በተጠናቀቀባቸው አካባቢዎች የሚገኙና ድጋፍ የሚያስፈልጋቸው ኢትዮጵያውያን እንዲሁም በስደተኞች ካምፖች ውስጥ የሚገኙ የሌሎች ሀገራት ዜጎች ደህንነታቸው እንዲጠበቅ ከፍተኛ እንቅስቃሴ እያደረገ ነው ተብሏል። ቀደም ሲል ለዜጎች የሚደረገው ሰብአዊ እርዳታ በተቀናጀ መልኩ እንዲከናወን ከተባበሩት መንግስታት ጋር ስምምነት መደረጉንም ተጠቅሷል። በአሁን ወቅት የፌደራል መንግስት ተግባራት ወንጀለኞችን ለህግ ማቅረብና ህግና ስርዓትን ማስከበር መልሶ ማቋቋም መሆኑንም ተመላክቷል። ድጋፍ የሚያስፈልጋቸው ዜጎች የሰብአዊ እርዳታ እንዲያገኙ ከአካባቢያቸው ርቀው ድንበር አቋርጠው የተሰደዱ ዜጎችን መልሶ ማቋቋምና በወንጀለኛው ቡድን የፈረሱና አገልግሎት ያቋረጡ የትራንስፖርትና መገናኛ መሰረተ ልማቶችን መልሶ መገንባት እየተከናወኑ ከሚገኙ ተግባራት መካከል መሆናቸው ከጠቅላይ ሚኒስትር ጽፈት ቤት የተገኘው መረጃ ያመለክታል። ባለፈው ዓመት የአረንጓዴ አሻራ ዘመቻ የተተከሉ የአቮካዶና የሙዝ ችግኞች መሻሻል ያሳዩ መሆኑን ጠቅላይ ሚኒስትር አብይ አህመድ አስታወቁ። ጠቅላይ ሚኒስትሩ በትዊተር ገጻቸው ዜጎች ለልማት ቁርጠኛ መሆናቸው የሚያጠራጥር አይደለም ብለዋል። የምንተክላቸው ፍሬ ያፈራሉ የዘራነውንም እናጽዳለን ሲሉ አስታውቀዋል። ጌታቸው ረዳን ጨምሮ የጁንታው ቡድን መሪዎች በእግራቸው መሸሽ ከመጀመራቸው በፊት ሲጠቀሙባቸው የነበሩ ከ40 በላይ የመንግስት ተሽከርካሪዎች በመከላከያ ሰራዊት እጅ ገብተዋል። ቡድኑ ሰራዊቱን መቋቋም ተስኖት ወደ ገጠራማ ስፍራ በእግር መጓዝ ሲጀምር በታጣቂዎች በኩል ለማጥቃት ቢሞክርም እንዳልተሳካለት የ32ኛ ክፍለ ጦር አዛዥ ኮሎኔል ደጀኔ ጸጋዬ ተናግረዋል። ጽንፈኛው ቡድን የመንገድ መሰረተ ልማት በሌለበት ከማጨው 60 ኪሎ ሜትር ርቃ በመትገኘው በዴላ ወረዳ ከ40 በላይ የመንግስትና በርካታ የግል ተሽከርካሪዎችን ይዞ ለመደበቅ ያደረገው ሙከራም መክሸፉን ነው ኮሎኔል የተናገሩት። ተሽከርካሪዎቹን ከጽንፈኛው ቡድን ኃይሎች አስጥሎ በቁጥጥር ስር ያዋለው ሰራዊቱ ባደረገው ፍተሻ በተሽከርካሪዎቹ ውስጥ መታወቂያና ፓስፖርቶች ተገኝተዋል። የተለያዩ ሰነዶችን ጥለው ከሸሹት መካከል የቀድሞ የመቀሌ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ክንደያ ገብረ ህይወት፣ የማይጨው አስተዳዳሪ የነበሩት ሀፍቱ ኪሮስና ሌሎች ወረዳ ምራር የነበሩ ሰዎች ሰነድ ይገኝበታል። የአካባቢው ነዋሪዎች በሰጡት ጥቆማ መሰረት ጌታቸው ረዳ በዴላ በኩል ከሸሸው ቡድን ውስጥ እንደሚገኝበትም ነው ኮሎኔል ጸጋዬ የገለጹት። በመከላከያ ሰራዊት ከተያዙት ተሽከርካሪዎች መካከል 6ቱ በአሻራ የሚከፈቱ እጅግ ዘመናዊ ተሽከርካሪዎች ሲሆኑ 4ቱ ለኮሮና ወረርሽኝ መከላከል ስራ ከፌደራል መንግስቱ ለትግራይ ክልል የተበረከቱ አምቡላንሶችም ይገኙበታል ተብሏል። ጽንፈኛ ቡድን ሲጠቀምባቸው የነበሩ የጭነት ተሽከርካሪዎችና ቦቴዎች ሰራዊቱ ወደ ማይጨው ከተማ እንዲገቡ አድርጓልም ብለዋል። በአሻራ የሚከፈቱት ተሽከርካሪዎች ከሞይንኮ ጋር በመነጋገር ከአካባቢው ለማንሳትና ፍተሻ ለማድረግ እየተሰራ መሆኑንም አስታውቀዋል። የትግራይ ክልል ጊዜያዊ አስተዳደር ከዛላምበሳ ከውቅሮ ከአዲግራትና
ደጋሃሙስ ከተሞች ነዋሪዎች ጋር በወቅታዊ ጉዳዮች ዙሪያ ውይይት አካሄደ። በመቀሌ ከተማ ግዚያ አስተዳደሩ ከሃይማኖት አባቶችና ከሀገር ሽማግሌዎች ጋር ተወያይቷል። ውይይት በተደረገባቸው ሁሉም አካባቢዎች የመንግስት ተቋማት ወደ ስራ ገብተው አገልግሎት እንዲሰጧቸው ጥያቄ ማንስተታቸውንም ተገልጿል። በተለይም የጤና ተቋማት፣ የመብራት፣ የቴሌኮምና ሌሎች አገልግሎት ሰጪ ተቋማት በአፋጣኝ ስራ ይጀምሩልን የሚሉ ጥያቄዎች በስፋት መነሳታቸው ነው የተነገረው። ግዚያ አስተዳደሩ በከተሞቹም ሆነ በሌሎች አካባቢዎች ፈጥኖ መዋቅሩን በመዘርጋት ህዝቡ ሰላሙን ጠብቆ ወደ ስራ እንዲገባም ጠይቀዋል። በመጪዎቹ ቀናት ቅድሚያ በከተሞች ግዚያ አስተዳዳሪዎችን በማቋቋም የህዝቡ ጥያቄዎችን በሂደት እንዲፈቱ የሚሰራ መሆኑንም ግዚያ አስተዳደሩ አረጋግጧል። በሁሉም አካባቢዎች ሰላምና መረጋጋት እንዲሰፍን ለማድረግና የልማት ተግባራትን ለማስቀጠል ግዚያ አስተዳደሩ ከህዝቡ ጋር በትብብር እንደሚሰራ ግዚያ አስተዳደሩ ፕሬዝዳንት ዶክተር ሙሉ ገልጿል። ዘገባው የኢዚያ ነው። የኢትዮጵያ ብሔር ብሔረሰቦች እውነተኛ የሆነውን ህብረ ብሔራዊነት በማጎልበት በተባበረ ክንድ አገራዊ አንድነትን እንዲገነቡ ጥሪ ቀረበ። 15ኛው የብሔር ብሔረሰቦችና ህዝቦች ቀን በአዲስ አበባ ከተማ አስተዳደር የብሔር ብሔረሰቦች ተወካዮች በተገኙበት በተለያዩ ሁነቶች ተከብሯል። ነጻነት ጀማል ዝርዝር አላት። የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች ቀን በየአመቱ ህዳር 29 በተለያዩ ዝግጅቶች ይከበራል። እለቱ በዋናነት በአገሪቱ የሚገኙ ብሔር ብሔረሰቦችና ህዝቦች ቋንቋ፣ ባህል፣ ሃይማኖት በእኩልነት የሚስተናገድባት የጋራ የሆነች ሀገር ለመገንባት የተስማሙበትን የቃል ኪዳን ሰነድ የታተመበት እለት መታሰቢያ ነው። ይህንን እለት ምክንያት በማድረግም የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች ከያሉበት ተሰባስበው ማንነታቸውን፣ ባህላቸውንና እሴታቸውን በአንድ ስፍራ ያንጸባርቃሉ። የዘንድሮ 15ኛው የብሔር ብሔረሰቦችና ህዝቦች ቀንም በተለያዩ ዝግጅቶች ሲከበር ቆይቶ ዛሬ በማጠቃለያው ከሁሉም ክልሎች የተውጣጡ የብሔር ብሔረሰቦችና ህዝቦች ተወካዮች፣ የሀገር ሽማግሌዎች፣ አባገዳዎችና ሃይማኖት አባቶች በተገኙበት በአዲስ አበባ ከተማ አስተዳደር ተከብሯል። በበዓሉ ላይ የተገኙት የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ 15ኛው የብሔር ብሔረሰቦችና ህዝቦች በዓል ልዩ በዓል መሆኑን ጠቁመው የኢትዮጵያ ብሔር ብሔረሰቦችና ህዝቦች ለአመታት አብረው የኖሩ ዛሬም አብረው ያሉና ወደፊትም አብረው የሚኖሩ ሆነው ሳሉ ለፖለቲካ ፍጆታ ሲባል ከዚህ በተጻራሪ የሆነ ድርጊት ሲፈጸም መቆየቱን ተናግረዋል። ብሔር ብሔረሰቦች በጋራ እንዳይኖሩና እንዳይቀጥሉ መቀጠል የሚችሉትና በጋራ መኖር የሚችሉት እኛ ስልጣን ላይ ካለን ብቻ ነው በሚል እሳቤ ባለፉት 2 ዓመት በተለየ ሁኔታ ብሔር ብሔረሰቦችን የማጋጨት የማባላት በዛ ውስጥ ደግሞ ወደ ስልጣን የመመለስ እቅድ ተይዞ ሲሰራ የነበረውን ሻጥር ዛሬ ለአንዴና ለመጨረሻ ጊዜ በመከላከያ ሰራዊታችን ድል ተመቶ በእንደዚህ አይነት ሁኔታ ደምቀን በልዩ ሁኔታ እያከበርነው አለንና እንኳን ደስ ያላችሁ፣ እንኳን ደስ ያለን። ወይዘሮ አዳነች አክለውም የሉዓላዊትና ጠንካራ ሀገር ህዝቦች ነን፣ ስለዚህ የኢትዮጵያ ብሔር ብሔረሰቦችና ህዝቦች እውነተኛ የሆነውን ህብረ ብሔራዊነት እያጎለበትን አገራዊ አንድነትን በጋራ እንገነባለን ብለዋል። የኢትዮጵያ ብሔር ብሔረሰቦች እውነተኛ የሆነውን ህብረ ብሔራዊነት እያጎለበቱ በዛ ደምቀው አምረው ኢትዮጵያዊ አንድነትን የሚያጠናክሩ የሚያጎለብቱ እንጂ ለሆነ የፖለቲካ ፍጆታ ተብሎ በተለየ ሁኔታ ልባስ ወይም ደግሞ መጋረጃ ተደርጎ በሰዎች መብት ላይ መነገጃ የሚሆንበት ጊዜ አልፏል። ኢትዮጵያችንን በጋራ ሆነን በተባበረ ክንድ ህብረ ብሔራዊነታችንን በደንብ አድርገን እያደመቅን እየኮራንበት በብሔራዊ ማንነታችን ደምቀን ሀገራዊ አንድነታችንን በጋራ እንገነባለን። ሀሳባቸውን ለፕራይም ሚዲያ የሰጡ የበዓሉ ታዳሚዎች የኢትዮጵያ ብሔር ብሔረሰቦችና ህዝቦች ጥንትም አብረው የኖሩ ትስስራቸው የጠበቀ ወንድማማችና እህትማማች ህዝቦች መሆናቸውን ገልጸዋል። ይህች ሀገር ዛሬ ለተጎናጸፈችው ነጻነትም ሁሉም ብሔር ብሔረሰቦች የበኩላቸውን ዋጋ ከፍለዋል ያሉት ታዳሚዎቹ ወደፊትም ባህሎቻችንና እሴቶቻችንን ከማጠናከር ባለፈ ለሀገራዊ አንድነት በጋራ መቆም አለብን ብለዋል።
ሁሉም ብሔረሰብ ደግሞ የራሱ ማንነት፣ ታሪካዊ መገለጫ፣ ባህል፣ ቋንቋ አለው። ያንኑ የባህል ትውፊቱን እንዲያንጸባርቅ መድረኮችን ማዘጋጀት ያስፈልጋል። በየአካባቢው ቅርሶችን የመጠበቅ ስራ መሰራት አለበት። ህዝቡ በመጀመሪያ ደረጃ ላይ ለምሳሌ የራሱን ብሔረሰብ ከማንጸባረቁ በላይ ኢትዮጵያዊነትን እንዴት መጠበቅ አለብኝ፣ አንድነታችንን እንዴት መጠበቅ አለብን ወደሚለው ነገርም ማተኮር መቻል አለብን። አመራር አካላት ደግሞ ኢትዮጵያዊነት ስሜትን በሰፊው ማንጸባረቅ መቻል አለባቸው። ከህዝቡ በላይ እነሱ ከፍ ብለው መታየት ምሳሌ መሆን መቻል አለባቸው። ሰባሰብለሚኒ ኢትዮጵያ ኩኒ አራስ ካሌሰ ሶልቤካ ከጥንትም የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች ተፈቃቅረው ተዋደው ኖረዋል። በኢኮኖሚም ሆነ በሌሎች ማህበራዊ ጉዳዮች አብሮነታችን የጥንት ነው። ከሃያ ዓመታት ወዲህ ግን ለፖለቲካ ጥቅም ሲባል ህዝቦችን የሚያራርቁና የሚያለያዩ ስራዎች ተሰርተዋል። መጠራጠር ተፈጥሯል። ይሁን እንጂ የዘንድሮ የብሔር ብሔረሰቦችን ቀን ስናከብር በዓሉን ልዩ የሚያደርገው ከፋፋይ የሆነው ስርዓት ያበቃለት መሆኑ ነው። የኢትዮጵያ ብሔር ብሔረሰቦች ትናንትም ሆነ ዛሬ ይከባበራሉ፣ ይዋደዳሉ። በተጨማሪም ውሎና አዳራቸው አንድ ላይ ነው። ስለዚህ እኛ ኢትዮጵያውያን እንደ ጥንቱ ተዋደን ተከባብረን እንኖር እላለሁ። በአዲስ አበባ በ2013 የትምህርት ዘመን ከአምስተኛ እስከ ስምንተኛ ክፍል የገጽ ለገጽ ትምህርት ተጀምሯል። በምክትል ከንቲባ ማዕረግ የመንግስት አገልግሎት ሰጪ ተቋማት አስተባባሪ አቶ ጃንጥራር አባይ ዛሬ በልደታ ክፍለ ከተማ ካራማራ የመጀመሪያ ደረጃ ትምህርት ቤት ተገኝተው ትምህርት አስጀምረዋል። በዚህ ጊዜም አቶ ጃንጥራር አባይ እንደገለጹት ተማሪዎች የሚባክን ጊዜ ሳይኖራቸው ትምህርታቸውን በመከታተል ቤተሰባቸውንና ሀገራቸውን እንዲያኮሩም አሳስበዋል። መምህራንም ሳይሰስቱ በተለመደው ታታሪነታቸው እውቀታቸውን በማካፈል ብቁ ዜጋ ማፍራት ተልኳቸውን መወጣት እንዳለባቸውም አቶ ጃንጥራር ገልጸዋል። ለትምህርት የሚወጣ ኢንቨስትመንት ሁሉ የቱንም ያክል ወጪ ቢደረግ የሚያስቆጭ አይደለም ያሉት አቶ ጃንጥራር አእምሮን ለማልማት ለሚውልና የምናወጣው ሀብት ደስ እያለን መሆኑንም መገንዘብ ይገባልም ብለዋል። ተማሪዎች ከትምህርት ገበታ ርቀው የቆዩ እንደመሆኑ ከሚወዷቸው መምህራንና ከክፍል ጓደኞቻቸው ጋር ሲገናኙ ራሳቸውን ከኮቪድ በመጠበቅ መሆን እንደሚገባም አሳስበዋል። መረጃው የአዲስ አበባ ከተማ ፕሬስ ሴክሬታሪያት ቢሮ ነው። ክቡራት ተመልካቾቻችን፣ ከፕራይም ሚዲያ ወደ እናንተ እየደረሰ ያለው ዜና ፕራይም እንደቀጠለ ነው። አሁን ደግሞ ከቢዝነስና አየር ትንበያ ያገኘናቸውን መረጃዎች አካፍለናችሁ እንመለስ።
መረጃዎቻችን እናልፋለን። በቅድሚያም ደቡብ ሱዳን። የደቡብ ሱዳን መንግስትና የተቃዋሚዎች ጥምረት የሰላም ውይይት እስካሁን ስምምነት ያልተደረሰባቸው ጉዳዮች ቢኖርትም ውጤታማ መሆኑን ሲኒት ኢድጎ ኮሚኒቲ የተባለ አደራዳሪ አካል አስታወቀ። ሁለቱ ተደራዳሪዎች ለአምስት ቀናት በሮም ከተማ ውይይት ሲያደርጉ ቆይተዋል። የውይይቱ ዓላማ የሰላም ውይይቱን መሪ ሐሳብ ማቅረብና ለሰላም ስምምነቱ መሰረት ማስቀመጥ እንደነበርም ተገልጿል። ሁለቱ አካላት አሁን በጋራ ካደረጉት ውይይት የተገኘውን ሐሳብ በመያዝ የግል ውይይት ያደርጋሉም ተብሎ ይጠበቃል። የአደራዳሪው አካል አባል የሆኑት ፓውሎ ኢማግላዚዮ ለሱዳን ትሪቢዩን እንደተናገሩት ፓርቲዎቹ የወጣውን የመግባቢያ ሰነድ አለመፈረማቸው እንጂ የውይይቱ ውጤት በጎ መሆኑንም ገልጿል። ውይይቱን የኬንያ፣ ዩጋንዳ፣ የአሜሪካ መልእክተኞች ተሳትፎበታል። ሱዳን ትሪቢዩን የዘገበው። የታንዛኒያው ፕሬዝዳንት ጆን ማክፉሊ 23 ሚኒስትሮቻቸውን የያዘውን አዲሱን ካቢኔያቸውን ይፋ አደረጉ። የታንዛኒያ ምርጫ በማሸነፍ ለሁለተኛ ጊዜ የስልጣን ዘመናቸው የበቁት ማክፉሊ ቃለ መሐላ ከፈጸሙ ከ30 ቀናት በኋላ አዲሱ ካቢኔያቸውን ይፋ አድርገዋል። ፕሬዝዳንቱ በአዲሱ ካቢኔያቸው ውስጥ ሴቶችን ጨምሮ አዳዲስ ሚኒስትሮችን እና የቀድሞ ፖለቲከኞችን አካቷልም ተብሏል። ከቀድሞ ሚኒስትሮች መካከል በአዲሱ ካቢኔ ውስጥ በፕሬዝዳንቱ የተካተቱት የፋይናንስ ሚኒስትርና የውጭ ጉዳይ ሚኒስትር ይገኙበታል። አዲስ ሚኒስትር ሆነው ከተሾሙት መካከል ደግሞ ፎስቲን ጉግሊን በአዲስ መልክ የተቋቋመውን መገናኛና ኢንፎርሜሽን ቴክኖሎጂ ተቋም ይመራሉ ተብሎ ነው የሚጠበቀው። ማክፉሊ ምርጫውን 84 በመቶ ድምፅ በማግኘት ማሸነፋቸው ይታወሳል። ሲጂቲኤን ነው የዘገበው። ጋናውያን በምዕራብ አፍሪካ በፍጹም ዲሞክራሲያዊ አካሄድ ፕሬዝዳንታቸውን ሊመርጡ ነው ተባለ። በሀገሪቱ ምርጫ ፕሬዝዳንት ናና አኩፎ አዶን ጨምሮ 11 የምርጫ ተፎካካሪዎች ተመዝግበዋል። አሁን በስልጣን ያሉት ፕሬዝዳንት አኩፎ አዶ ለሁለተኛ ጊዜም ይወዳደራሉ ተብሏል። በ2016 ምርጫ ብርቱ ተፎካካሪያቸው የወቅቱ የጋና ፕሬዝዳንት የነበሩት ዲራሚኒ መሐማ በአሁኑ ምርጫ ሊገዳደሯቸውም ይችላሉ ተብሏል። በጋና ስራ አጥነት፣ የድህነት ስጋትና የኮቪድ-19 ተጽዕኖ የምርጫ ቅስቀሳ አጀንዳዎች ናቸው። ጋናን እየመራ ያለው ኒው ፓትሪዮቲክ ፓርቲ ኤንፒፒ እየመሩ ያሉት የ76 ዓመቱ ፕሬዝዳንት አኩፎ አዶን ብርቱ ተፎካካሪያቸው የናሽናል ዲሞክራቲክ ኮንግረስ ኤንዲሲ ፓርቲ መሪውና የ62 ዓመቱ ዲራሚኒ መሐማ ካሸነፏቸው በጋና ሁለቱ ፕሬዝዳንቶች የተፈራረቁበት የስልጣን ዘመን ይሆናል ተብሏል። ቢቢሲ ነው የዜናው ምንጭ። በመጨረሻም የአሜሪካው ፕሬዝዳንት ዶናልድ ትራምፕ የግል ጠበቃና የቀድሞው የኒውዮርክ ከተማ ከንቲባ የነበሩት ሩዲ ጁሊያኒ በኮቪድ-19 ተይዘው ሆስፒታል መግባታቸው ተገለጸ። ፕሬዝዳንት ትራምፕ የጠበቃቸው ሆስፒታል መግባት በማስመልከት ጠበቃው ቶሎ እንዲሻላቸው ምኞታቸውን ገልጸዋል። ጠበቃው ጁሊያኒ ከምርጫው በኋላ የትራምፕን የፍርድ ቤት ክርክር ሲመሩ የቆዩ መሆናቸውም ይታወሳል። የአሜሪካ መገናኛ ብዙሃን የ76 ዓመቱ ጠበቃ ህመም ጸንቶባቸው ዋሽንግተን ዲሲ በሚገኘው ሜድስታር ጆርጅታውን ዩኒቨርሲቲ ሆስፒታል እንዲገቡ መደረጉን በስፋት ዘግበዋል። ጁሊያኒ ወዳጆቻቸው ላቀረቡላቸው መልካም ምኞት ምስጋና ያቀረቡ ሲሆን አሁን ጤንነታቸው በመልካም ሁኔታ ላይ እንደሚገኝም ገልጸዋል። አልጀዚራ ነው የዘገበው። ክቡራን ተመልካቾቻችን፣ ከፕራይም ሚዲያ ወደ እናንተ እየደረሰ ያለው ዜና ፕራይም እንደቀጠለ ነው። አሁን ደግሞ ከስፖርት ወዳገኘናቸው መረጃዎች እንሸጋግራለን።
ክብሯን ተመልካቾቻችን ከፕራይም ሚዲያ ወደ እናንተ እስካሁን የደረሰው ዜና ፕራይም ይህን ይመስላል። አብራችሁን ስለነበራችሁ እጅግ በጣም እናመሰግናለን። ከቀሪ የፕራይም ሚዲያ ዝግጅቶች ጋር ሰናይ ቆይታ። ዜናውን እየመራሁ ዘላለም መሉ ከመላው የስቱዲዮና የስርጭት ክፍል ባለሙያዎች ጋር አብሬ በመሆን ነበር። ጤና ይስጥልኝ።